ስድስት ወር ለሽፍታ ምግብ ሲያበስል ነበር ደርቶኝ አይደለም እናገራው ጎንፎ ያ ጎንፎ ነው ለነሱ ቢያበስለው ልብሴ ይቃየ ተቃጥሎ ነው ጫካኝ ይዞኝ ሄዱ ምንም ንብረት የለኝም ውጊያ ሲጀመር ይሄኛው ልጅ ላይ እሳት ያቃጥላል ሰውነቱ ምንም የለም ያቃጥላል ከዛ ወታደሮቹ አነሱና በፓትሮን ይዞ መጡ ህክምናው አስገቡኝ ከዛ በኋላ ማጸንሽ አይሰራም አስተኙኝ ምራሱ አክሞቹ ማለት ውጪ ይላሉ እነዚህ ልጆች ብሎ አሳብ ያለብኝ ማን አላቸው አባቴ ላቸው ወገን ላቸው መከላከያ ግቢ ነው የሚኖረው እነሱ ናቸው የሚያበሉ እነሱ ናቸው የሚያጠጡኝ አልጋ ብታይ ሸንሽንድ ነው በቃ ትክፍ ያለሽ አለች አልሰጥም ትናንትና ሸንተሽ አድረሻል አልጋ አልሰጥምሽም አለች የት ሊደር ሜድ ለሊስ ምን ሰዓት በቃ መውጣት መግባት አለ ያቺ 1500 ነበረች ላይ ከነ ቦርሳክ ስልኬንም ይዞ ሄደ ያ ሜድ እንደዚህ ደም የፈሰሰብኝ ማለት በዛ አካባቢ በነበረው የፖለቲካ ኮንፍሊክት ጦርነት ላይ ተማርካ ሄዳ ጫካ ውስጥ በደረሰባት ያስገድዶ መድፈርና በተለያዩ ሰዎች በደረሰባት ያስገድዶ መድፈር ሙሉ ለሙሉ ማህፀኗ አይሰራም ለዚህ ነው እዛ መኝታ ቦታ ላይ ትላንት ሸንተሻል ስለዚህ መኝተኛ ታጥቺ ማናከራይም አሉ። አዎ ከዛ ሰውዬው የገረፈው እጁ እንደዚህ ተሰጥቷል። ማን ነው የሚገርፈው? አከራዩ የት ነው አሁን የምትኖሪው አንቺ? ጫካዛ ወከላካ ሰፈር ነው የምንኖረው። ሲሙ ኢየሱስ ሲሙ ይባረክ ሰው የሌለ ኢየሱስ ያነሳል ዘመድ የሌለ ዘመድ ሆኖ ወገን ከሌለም ሆኖ ኢየሱስ ነው እና እኔ የመጣው ወደ ቤተሻንጉል ነው የሚኖረው እና ባለቤቴ መከላከያ ነው የት እንደኖረ አላውቅም እና ታፍኜ የነዚህ ማንታ ናቸው የነሱ አባት ማለት ማንታ ናቸው የት እንደኖረ አናውቅም እኔ 6 ወር ለሽፍታ ምግብ ሲያበስል ነበር ከዛ ማጸነ ከጥቅቡጭ ሆነ መናገር ማችልም ጌት ውለታ ስለአለበት መናገራሉ ደርቶኝ አይደለም እናገራው ጌታ እንተስላለ ነው መመሰክረው ማለት ከዛ ምግብ አበስላለሁ ወደ ወኖግ መስከን ታቃላችሁ ጎንፎ ያ ጎንፎ ነው ለነሱ ቢያበስለው እና ማጸነ አልችልም እና የደበደቡኝ ከዛ ጌታ ወይ እኔ ስለ ጌትነቴን አላቀም ክርስቶስን ማለት አላወቅኩም ከዛ ጌታ ወይ አንተ መቼም ሰውኛ መስክራለሁ እንዴ ሽንደ መስናት አልችልም ጎንፎ ያ ጎንፎ እንኩ ነው እንዴ ነው ማደርጎ ጌታ እንላለሁ እና አን በቃ 17ኛ የሚባለው መከላከያዎቹ ውጊያ ጀመሩ ሲዋጉ የተዋጉ እኔ ተታፈንኩኝ ወታደር ምስት ስለሆንኩ ነው ልብሴ ይቃየ ተቃጥሎ ነው ጫካኝ ይዞኝ ሄዱ ምንም ንብረት የለኝም አቃጥሎኝ ይዞ ሄዱኝ እዛ በቃ እዛ ተቃጥዬ እዛ እነሱ ጋር የኖርኩ ያለ ውጊያ ሲጀመር ይሄኛው ልጅ ላይ እሳት ያቃጥላል ሰውነቱ ምንም የለም ያቃጥላሉ ከዛ በኋላ ውጊያ ሲያርፈኝ እነ ባንገተ እንደዚህ በየተኛው ተኝቼ ልጆች እንትን ማጸነ ስለማይችል ይሄ ጥርሴ ተሰብራ ይሄ ተሰብራ ይሄ እንትን ነው ከዛ ወታደሮቹ አነሱና በፓትሮን ይዞ መጡ ህክምናው አስገቡኝ ከዛ በኋላ ማጸነሽ አይሰራም ማለት በቃ አይሰራም ማለት አስተኙኝ ምራሱ አክሞቹ ማለት ውጪ ይላሉ እንዴት ነው መውጣት የምችለው በቃ ውጪ ይላሉ ለምን እነዚህ ልጆች ብሎ አሳብ ያለብኝ ማን አላቸው አባቴ ላቸው ወገን ላቸው ከዛ እኔ ሆነች ክርስቲያን ናት ወደ ጌታ ይሁን ያለች ኮሮኔል ናት ሌላ ኮሮኔል ናት እዚህ አይደለችም ጌታ ሁኝና በቃ ምንም ችግርም ጌታ ሁኝ ያለች እሺ ጌታ ሆናለሁ አልኩ ከዛ ዘይት ቀባችኝ ከዛ ማጸን እንትን ይላል ኦስታ እዛ መከላከያ ግቢ ነው የሚኖረው እነሱ ናቸው የሚያበሉ እነሱ ናቸው የሚያጠጡኝ ከዛ በኋላ በቃ የተሻለ እቺ ልጅ ማውጣት አሰብ አይ አታውጪ
ይትቀመጥ በቃ እቺ አላማት ሆናለች አታውጭ ተባልኩኝ ትንሽ ዳንኩኝ የዳንኩ ያለ ማላያ ቁጥር ወደዚህ እንጀረን ይሆነው እንጀረን ሲሆን በቃ እሺ አሂጂ አዲስ አበባ ሂጂና እስኪ አዲስ አበባ ታያለሽ አዲስ አበባ ሂጂ ተባልኩ አዲስ አበባ መከላከያ ወረቀት ተቃጥሎ በምን ነው የምታከመው ህክምና ወረቀታቸው ተቃጥሏል በቃ ህክምና የለኝም አልኩና ቀየለቀስኩ ስመጣ ሚያዝኒ ሰው ያሳክመኛል ያላለዘ ሰው ይተወኛል ግን አንድ እግዚአብሔር ሚያም ጴንጤ አለ እግዚአብሔር ውድቅ ምሎ እግዚአብሔር ጴንጤ አለ አንድ ጴንጤ ነይ ላሳክምሻለችና ወስዳ አሳከመችኝ ስንት ብር ጠየቁ 5000 ብር እኔ 5000 ብር ችግር የለውም ማለት አሳከመችኝ ከዛ በኋላ ወደዚህ መላያ ቁጥር እዚህ ነው አላ ተባለ እንደገና ይዛ መጣችኝ እዛ ስትመጣ ዳታ ላይ የለም ምንም የለም በቃ ሆኒ ንጆች ማገኘት ነው አባታት የለም እናት የለኝም በሰይጣን አባ ወደ ኦሮሚያ ክልል ነው ወደ ጅማ መስመር ነው ወደ ገጠር ነው ያለው እናት የለችም ባደለ ልጆች ለማን ነው የምጥለው ከዛ በቃ ልጆች ማን ነው እዚህ ቸርች ራሱ አምጥቼ ብጥል ደስ ይለኛል ኢፍድ ናት እንደስከ ምን ማለት ነው ከዛ በቃ ወለ እንትን አንተ እዚህ ቤት መጥቼ አላቀም ሰፈሩን መላክ አልጋ ሰጡኝ አልጋ ላደርኩ አልጋ ብታይ ሸንሽንት ነው በቃ ትከፍያለሽ አለች ከዛ ዘይቱን ተቀብቼ ምን ብዬ በቃ እንትን ዳይፐር መግዛት ብር የለኝም ያለቀብኝ እነዚህ ልጆች ምግብ ይጠይቃሉ እና ያስኩበት ልብስ ሌባ ወስዳል ኦሮምኛ አልጋ ላሳይብያ ሞባይልን ምንን ወስደኛለች ከዛ እዚህ ቤት መጣሁ 2000 ብር ግን እጄ መጣሁ ያቺ ያመጣችኝ ሴትዮዋ እሷ አሁን እዚህ ያለችም ሌላ ሀገር ነው ያለችው ዝም ብላ ከመንገድ አግኝታኝ ነው ከዛ እንትን ዳይፐር ገዘችና ጌታ ካንቺ ጋር ይሁን እና በቃ ትድን ያለሽ ሰኞ ነው ቀጠሮ መከላከያዎቹ ሰጡ ብር ነው አዋጥና ወደ ሀገርሽ ትገብ ያለሽ ነው አሉ በቃ ወደ ሰኞ ወደ ሀገሬ ገባለሁ ብዬ ሄድኩ ማታ ጸለይኩኝ ዘይቴን ቀባ እንትን የጮህን ወሰድኩኝ እምብርቴላ አሰርኩኝ እምብርቴላ አድርጄ አልጋላ አልሰጥም ትናንትና ሸንተሻ አድረሻል አልጋ አልሰጥም ሽሙ አለችኝ የት ሊደር ከዛ ትናንትና ሸንተሻ አድረሻል አለች ከዛ አይ አልሻላብ ዛሬ ኢየሱስ አድን የእናንተ ጴንጤ ኢየሱስ ኢየሱስ ስለላችሁ ምን ያጠቀማቸው የኔ ኢየሱስ ስራ ይሰራል አልኩ ከዛ እሺ ግቢ አለችና 300 ብር 500 ብር አለችኝ ከዛ አልጋው ያስኩኝ አደርኩኝ አላደርኩም ሚድ መብላስ ጀመረ አገሩን አላቀም ሚድ ለዲስ 8 ሰዓት በቃ መውጣት መግባት መውጣት መግባት አለ ይሄ ልጅ ይሄ ትንሹ ልጅ ማንታ ናቸው እማዬ ትንሽና እንሂድ በቃ ሆስፒታል አለ ያ ጮውን እዛ ያመጣሽ ጮውን ወዲሽ ላይ ይሰርና ሆስፒታል እንሄዳለን ጨለማ ነው ያስኩ ቢጃማ ሁለት ቀያሬ ቢጃማ ነው ያስኩኝ ከዛ ሄድነው ኦሮሚያ ክልል ታቃላችሁ ሆስፒታል መንገድ ለውሻ ሆሆ ያለ ሊምባላ አለ ወነት እግዚአብሔር ወይ አንተ ልጥለኝ ነው እንዴ የሱ ቸርች ርግጬ መጥቼ ሊሞት ነው እንዴ አልኩ ከዛ ሶዮ ኑ ላሳያችሁ ቦረመኛ ኑ ላሳያችሁ አለና ያቺ 1500 ነበረችው ላይ ከነ ቦርሳ ስልኬንም ይዞ ሄደ ያ ሜድ እንደዚህ ደም እየፈሰሰብኝ ማለት ነው ይዞኝ ሄደ ሲት ፍቃ ጌታ ምንም ማድረግ አልችልም ከዛ በቃ ወደኩ ነው እጄ እንደዚህ ያልኩ ይሄ ልጅ ማለቅሳል ከጥቁሩ ልጅ ጸባ የለው ያለቀሰ በቃ ዘን ግዘ ጸባ ያስገዘው ከዛ በቃ እንትን አልኩኝ ተፎ መንገድ ላይ ወለድኩኝ ዘድር በቃ ማጸኔ ውጪ ወጣ እዛ መንገድ ላይ ከዛ ወለድኩኝ ማንንም የለኝም ልብስ ጠቅልዬ እንትን የሚተኛበት ልጅቷ እንትን ማጸኔ እንደዚህ ውጪ ነው ወጣ በሜድ ማለት ነው ከዛ በሜድ ወለድኩ ማጸኔ ውጪ ወጣልኝ አክሞቹ ክርስቲያን አሉ እንደምንድነሽ ጌታ ደረሰሽ እንዴት ነው ምናምን ነው አዋልኩ የሰው ሀገር ሰውነኛ መታቀሽ ናምጭ አዋቁ በቃ እሺ እግዚአብሔር ደርሶሻል አሉ ማጽነት እስኪ እንትን ሆነ ከዛ ለወለድኩኝ ከዛ በኋላ ማን ቤት ልግባ የሚገባበት ቦታ የለም ማንም ጋር የለም ማጽነት በቃ ከዛ በኋላ ማጽነት እንትን አለ ውጪ ወጣ ከዛ አስተካከሉኝ ከዚህ በዚህ ዘይት የተነሳ ነው መሞት ያለብኝ በቃ ልጆች ብዬ ነው ምን ተንከራከረው ልጆች እግዚአብሔር አደረገኝ እግዚአብሔር ስሙ ይባረክ አሁን እግዚአብሔር እንደ ከማጸነም ተስተካክሎኝና ወደ አገሬ መሄድበት ነው እንትን ምለው እግዚአብሔር ስሙ ይባረክ ከጎዳና የሚያነሳ ኢየሱስ ነው ክብር እንሰጣለን ለእግዚአብሔር ክብር እንሰጣለን ክብር ለጌታ ለኢየሱስ ይሁን ጌታችን ብዙ ነገር ውስጥ ያለፈች ነች አይዞሽ ጌታ ካንቺ ጋር ነው
የእግዚአብሔር ሰው እህታችን ለበእግዚአብሔር ፊት በእግዚአብሔር ህዝብ ፊት ልትመሰክር የፈለገችው ትኖር የነበረው በክልል 6 ወይ ማሶሳ በቤንሻንጉል ነበር። በዛ አካባቢ በነበረው የፖለቲካ ኮንፍሊክት ጦርነት ላይ ተማርካ ሄዳ ጫካ ውስጥ በደረሰባት የአስገድዶ መድፈርና በተለያዩ ሰዎች በደረሰባት ያስገድዶ መድፈር ሙሉ ለሙሉ ማህፀኗ አይሰራም። በዛ ሞመንት ግን ጽንስ ነበር ሆዷ ውስጥ ሆዷ እየገፋ ነው። በማህፀን ችግር ተሰቃያለች። ቁጭ ብላ መሽናታችንም እንደሰማችሁት በዳይፐር ነው ሲሸነ የነበረው። በዳይፐር ነው የምትጸዳደው ሙሉውን። ባሏ ባለበት የክፍለ ጦር ፍለጋ ወደዚህ ትመጣለች በብዙ ስቃይ። ከመጣች በኋላ እዚ በደብረ ዘይት የተቀበለ የእግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን እንዳለ አንዲት ወታደር የሆነች ክርስቲያን ተነግራትና እዚ ትመጣለች። በዛ ሁሉ ስቃይ በዳይፐር ነው የምትጠቀመው። ጽንስ በሆዷ አለ። ሐኪም ቤት ሄዳ እንደምታውቁት የመከላከያ ህክምና በጣም ጥሩ የሚባለው ነው አገር ውስጥ። እዛ ስፔሻሊስቶች መወለዳችንም ከወለደች ህፃኑም ይሞታል እሷም ትሞታለች። ስለዚህ የመጣችበት ፐርፐስ የሱ ክፍለ ጦር በቢሾፍቱ ባለው የመከላከያ ወታደሮች ሆነ እነዚህ ልጆች ልትሞት ስለሆነ እርግጠኝነት በማስረጃ ሐኪሞቹ ስለነገሯት እሱ እነሱን ለአባታቸው አስረክባ ካረገዘችው ጽንስ ጋር ለመሞት ነው የመጣችው። በዚህ አጋጣሚ ውስጥ ነው መጣ ወደዚህ ቤተክርስቲያን ሰው ይዟት መጣ። ከዛዚህ የመስመር ጸሎት ተጸለየላት። የተጸለየበት ጨውና ዘይት ከቤተክርስቲያን ተሰጣት። እሱን ይዛ ሄዳ ቀባች። በቀባች ቀን አትቺም የወለድሽ ቀን አንቺም ሁለት ነፍስ ነው የሚጠፋው ብለው ሐኪሞቹ የነገሯት አንቺም ትሞቻለሽ ውስጥ ያለውም ጽንስ ይሞታል ብለዋት ነበር። የእግዚአብሔር ጉልበትና ቅባት የእግዚአብሔር እስትንፋስ ያለበት የእግዚአብሔር ዘይት የእግዚአብሔር ሰው የጸለይበት ጨው ይዛ ሄዳ ስለተቀባች ይሄው ምን የመሰለች ብላቴና አስቷ ሙሉ ለሙሉ ከማህፀን ኢንፌክሽን ከማህፀን ቁስለት ከማህፀን ሽታ ካለው በሽታ ተፈውሳ ይሄው በፊታችሁ እግዚአብሔርን አመስግኑልኝ። የሚገርም ነው። ስለዚህ ሽንት መቆጣጥራት ቺም ማለት አዎ እርሱ ነበር። ስለዚህ ነው እዛ መኝታ ቦታ ላይ ትላንት ሸንተሻል ስለዚህ መጅተኛ ታትቺ ማናከራይም አሉ። አዎ ያሉት ለዚህ ነበር። አሁን ግን ያ ነገር ከላይሽ ላይ ተነስተዋል። አዎ ከላይ እነ ተነስተዋል። በቃ እግዚአብሔርን አመስግኖ ጌታ ስሙ የተባረከ። ባስገድዶ መድፈር ምክንያት ነው ይሄ ሁሉ ስቃይ የደረሰብሽ? አዎ እና ሁለተኛ እኔ ተከራየሁበት ቤት ማለት ነው የሆነች ወታደርና አከራይታ ምታስቀምጥልኝ ይሄ ልጆቹ ቴሌቪዥን ያያሉ ቴሌቪዥን ሳይ ግርፋ በዚህ ትገርፋ ሶዮ ቴሌቪዥን አትይ በቃ እናንተ ደሃር ነው ምን ደብሎ ይሄ ልጅ በዚህ ይገርፋል። ማን ነው የሚገርፈው? አከራዩ ቴሌቪዥን የላችሁም እናንተ ደሃር ናችሁ ይሉ በቃ ሶ ቤት አትግቡ ቴሌቪዥን ለምን ታያላችሁ ብሎ ያገራፍ ይገርፋሉ። ከዛ ሶዮ የገረፈው እጁ እንደዚህ ተሰበረ። ከዛ በኋላስ መጥቶ ዶሮ ገዝቶ ይቅርታ አለና እጁ ተሰበረ። እጁ ሲሰበር ገባው። አዎ ዶሮ ገዝቶ ከዛ መጥቶ ዶሮ ገዝቶ ይቅርታ ጠየቀ። አዎ እና ቴሌቪዥን ለምን ታያል ቴሌቪዥን ለምን በቃ ለምን አንድ ወታደር ነው የምትረዳልኛ? የት ነው የምትኖሪው? ዜሮ ምዛ ጫካ እዛ ወከላከያ ሰፈር ነው የምንኖረው። 1500 ብር ነው ቤት ክራ የምትከፍለው ሴትዮ። እና እሷ ልጅ እሷ ብቻ ነው የምትረዳል ማንም ለ እሷ የረዳችሽ ነው ኪራይ የወታደር ቤት ዱቄት ታመጣለች ትሸጣለች የቤት ክራ 500 ብር ትከፍላለች። በቃ እሷ ብቻ ነው የምትረዳ። ማነች እሷ? እዚህ አለች አሁን? አይ እሷ አይለች ወታደርና ኮሎኔል ኤልሳ ትባላ እዚህ መከላከያ ሊኖር ይችላል። እንጀሬን ነው የምትሰራ። ኮሎኔል ነች? ኮሎኔል ኤልሳ ነው። እጆቻችሁን አንሱና ኮሎኔልን እግዚአብሔር ይባርክሽ በሏት። እግዚአብሔር ይባርክሽ በሏት። ጌታ ስሙ የተባረከ ይሁን። ለጌታ ለኢየሱስ ክርስቶስ ክብርና ለልታ ሰጡ እግዚአብሔር አምላክ ስሙ ይባረክ። ሃሌሉያ። አይዞሽ ነገር ይገለበጣል። አሜን አሜን በይ። አሜን። ነገሩ ሁሉ አሁን ተቀይሯል። አሜን። ኢየሱስ ክርስቶስ ስቃይሽን አይቶ ፈውሶሻል። አሜን። ትዋረጅም። ህይወት ደግሞ ከዚህ በኋላ በክብር ይቀጥላል። አሜን። ሲተነሱና ለእግዚአብሔር ክብር እልልታችሁን ጭብጨባችሁን። ሃሌሉያ። እግዚአብሔር አምላክ ድንቅ አምላክ ነው። ለተጠቁ ደራሽ ነው። ደራሽ ነው ጌታ። አሜን። የድሃ አደግ አባት ነው። የምስኪኖች ደግሞ ምንድነው? ዳኛ ነው። ጋድ ዊል ጀጅ ይፈርዳል እሱ። እግዚአብሔር አምላክ ስሙ ይባረክ።
جيتا ملكام نجر يا رجال جيتا سمو يتبارك يو نانتا كن جو تشاچو انزرقو بجيتا بيسوس كريستوس سمبلو اكزيابير املاك بلو يباركش تقاونستش ملكام نجر بيوتش لاي متعال عديس نجر تكابيالش امين جيتا سمو يتبارك يوهن نانتا كن اكزيابير سلسرعو نجر الالتاچو انشبش اباتشو لجيتا ليسوس كريستوس امتو جيتا يباركش يهدي تباركي زيابر دينك نغر أرغوال إللتا چونج أمرو لغيتا كفيا لإللتا بيه كيسيو يمن لك أجو فيديو جنة يتلي أيو مر رجو جنة مكتاتل بروفيد درس لأكو هزبار أنوينتين تيوي ميلون يفيس بكزا جنن لايكن فولو أدركو اندهوم بروفيد درس لأكو هزبار أنوينتين تيوي ورل دوائد ميلون يوتيوب جنالا جنن سبسكرايب أدركو يمن لك أجو يتلي أيو فيديو جنة በሰዓቱ ቀድሞ ሊደርስ ደግሞ የደውል ምልክቱን ይጫኑ። አንሜንቲንግ ቲቪ